የገለጻው ርዕስ የወል እውነት ፈጠራና ፍጥነት ለኢንተርፕሬናል መንግስት እውንነት ይላል ገለጻው ከሞላ ጎደል በጥቅል የሚይዛቸው ሀሳቦች እነዚህ ናቸው አንደኛው እውነትን እናያለን የወልም የተናጠልም አድርገን እውነትን እንገነዘባለን ሁለተኛው ፈጠራን እናያለን ሶስተኛው ፍጥነትን እናያለን እነዚህን ሊመራ የሚችል መንግስት ምን ባህሪያት እንዳሉትና እንዴት ሊፈጠር እንደሚገባው ደግሞ እናያለን የመጀመሪያው እንደ መነሻ ብናይ ጠቃሚ የሚሆነው ነገር የሀሳብ ኃይል የአይዲያ ኃይል በፈጠራ ውስጥ በፍጥነት ውስጥ የወል እውነት በመስራት ውስጥ ምን ጉልበት አለው ሀሳብ ሀሳብ የነገሮች ሁሉ ጅማሮ ነው ከሶርስ የሚቀዳ ዘር ነው ይህ ዘር በትክክል በቦታው ተኮትኩቶ ማደግ ከቻለ ምን ሊያመጣ ይችላል የሚለውን በደንብ መገንዘብ ያስፈልጋል ሁሉም አይዲያ ሲጀምር እንደዚህ ነው ጥርት ብሎ ሁሉም ሰው የሚግባባበት የሚሆነው በጊዜ ሂደት በስራ በውይይት በስልጠና እየዳበረ ሲሄድ ግልጥ ያለ ቅርጽ እና ምስል ይይዛል የመደመር ሀሳብ እንደ ሀሳብ እንደ ዘር እንደ ፍሬ ሲጀምር የነበረው ሁኔታ ዛሬ ያለውና ነገ የሚገጥመንን በዚች ውስጥ ላይ ማየት እንችላለን ማንኛውም ሀሳብ ሲጀምር በዚያ ስፍራ በዚያ ሀገር በዚያ ቦታ ዲማንድ ካለ የሐሳብ ጥማት የሐሳብ ፍላጎት ካለ ከፍተኛ ድጋፍ ይኖረዋል ሐሳቡ የጠራ ላይሆን ይችላል ለምሳሌ መደመር ሲባል ሰው ሁሉ የደገፈን ሰው ሁሉ የረዳን ሰው ሁሉ ከጎናችን የቆመው መደመር ገብቶት ሳይሆን የነበረውን ጠልቶ ነው የነበረውን ስለሚጠላ ዲማንድ ስላለ ምንም ሀሳብ ቢመጣ አብሮ በከፍተኛ ወጀብ ይሰለፋል በዚህ በዲማንድ ስቴጅ ያለው ፕሪ ኤግዚስቲንግ አሰምሽን ነው አሁን የመጣው ነገር ለእኔ በዚህና በዚያ መንገድ ይበጀኛል ብሎ አሲውም ያደርጋል ኤክስፔክቴሽን ብልድ ያደርጋል በዚህ ለውጥ ውስጥ ስልጣኔ በዚህ ለውጥ ውስጥ መብቴ በዚህ ለውጥ ውስጥ ልማት በዚህ ለውጥ ውስጥ የሀገራዊ አንድነት እንደየፍላጎቱ ዲፋይን ያደርጋል ለምን ሀሳቡ በትክክል ጥርት ብሎ ስላልታየ ሁሉም እንዳሻው ይፈተዋል ማለት ነው በዲማንድ እና ሀሳብ በሚገናኙበት ወቅት ሰርግ እና ምላሽ ነው ዘፈን ነው ጭፈራ ነው ግርግር ነው ሀሳቡ እየጠራ በንግግር በጽሁፍ በስራ እየተገለጠ ሲሄድ ዲማንድ ስቴጅ የነበረው ወደ ዲሉዥን ይገባል ያኔ የተባለው እንዲ ነው እንዴ እኛ የመሰለን እኮ እንደዚህ ነበረ ተቀየረ ሀሳቡ ተለወጠ ሀሳቡ የሚል ዲሉዥን ይፈጠረው ሀሳብ ተቀይሮ አይደለም አንተ የፈታህበት መንገድ እና የሐሳቡ ጥራት ደረጃ ስላልተገናኙ ነው ድልጅን ውስጥ በጣም ብዙ የሚምታቱ ነገሮች ይፈጠራሉ የሚፈጠረው በራስህ ሮንግ አሰምሽን ቢሆንም ግን ኮንትራት እንዳለው ሰው የሐሳብ ለውጥ እንዳለ ኤክስፔክቴሽን ሴት ያደረግከው እንዳልተሟላ የምታስበው የምትጠብቀው እንዳልተከናወነ የምታይበት ስቴጅ ነው አሁን ከሞላ ጎደል ያለንበት ስቴጅ ያን ይመስላል ቀጥሎ የሚመጣው ስቴጅ ዴቨሎፕመንት እና ዴሊቨሪ ነው ይሄን ኢላይትንድ ስቴጅ ይባላል ያ የሚነገር የሚጻፍ ብቻ ሳይሆን በመሬት ላይ የሚታይ ተግባር ውጤት ሲያመጣ ያኔ በድልጅ የተመታታው ሁሉ ቀስ እያለ ሰልፉን እያስተካከለ ሰልፉን እያስተካከለ መስመር የሚይዝበት ይሆናል እኛ መደመር ብለን ስንጀምር ኢትዮጵያ የብሔር ብሔረሰቦች ብዙ ቋንቋዎች ብዙ እምነቶች ብዙ ባህሎች ያሉባት ሁሉም ካለምንም መሸራረፍ ራሱን በራሱ የሚያስተዳድርባት ህብረ ብሔራዊት ግን አንድ የሆነች የምትከባበር የምትደጋገፍ በመደጋገፍ ውስጥ የመላቅ ማደግ መበልጸግ እንደሚቻል የምታምን ኢትዮጵያን እንፈጥራለን የዚህን ሀሳብ ልክና መጠን ሰዎች መገንዘብ ሲቸገሩ ስቴት ይገባሉ የኛ ፍላጎት የበለጸገች ሰላም ያለባት መከባበር ያለባት ሁሉም ዜጎች ኢኳል ኦፖርቹኒቲ ያገኙባት ሰው ሰርቶ ለመኖር የማይቸገርባት የማይሰደድባት ኢትዮጵያን መፍጠር እንችላለን ነው ህልማችን ይሄን ነው ወይ የመገብ ነው ያለ ነው ጥያቄው ይሄን ህልማችንን እውን የሚያደርግ ምግብ ነው በውስጣችን ላለው ኃይል እየመገብን ያለ ነው የሚለውን ጥያቄ ማንሳት ያስፈልጋል የሰው ሁሉ ህልምና ምኞት ደግሞ መሻሻል መለወጥ ነው ህልሙን ግን ለመኖር የሚያስችል ምግብ በየቀኑ ካልመገበው ህልሞ ምን አይሆንም ከዚህ ቀደም እንዳነሳሁት መጀመሪያ ያለን ምንድነው በጃችን በእጃችን ያለንበት ሁኔታስ ምን ይመስላል ያለንና ያለንበት ሁኔታ አስቻ ሁኔታ አለ ወይ ይመቻል ወይ ነው ዝም ብለን እንዲሁ ነው የምንቃዥው የምንፈልገው አንድ እኛ ያለንበት እና ያለን ሁኔታ እዳ ነው ለዘመናት የተከማቸ ደህነት መቆራቆዝ መገዳደል መገፋፋት በብዙ ወሳኝ ጉዳዮች የጋራ ሐሳብ አለመያዝ ነው እዳ ነው ተግባብተን የጋራ አድርገን ጉልበት ሊሆነን የሚገቡ ነገሮች ሁሉ ባልተገባ መንገድ የሚያለያዩን የሚያጣሉን አንዳንዴም የምንሞትበት ጉዳይ ይሆናል ይህን እዳ መገንዘብ አስፈላጊ ነው እዳ ልባ ሀገር ስላልሆነ እዳ እንዳለብንና እዳውን እንዴት አድርገን መክፈል ነፃ ሀገር መፍጠር እንዳለብን በደንብ ማጤን ማስተዋል ይፈልጋል ሁለተኛው ሀብት ነው ምን እድልና ምን አቅም አለ እዳ ብቻ አይደለም መሬት አለ ውሃ አለ ሰው አለ በንጽጽር የተሻለ የተማረ ወጣት አለ ይሄ ሁሉ እድልና አቅም ነው እዳው በአንድ በኩል እድልና አቁም በሌላ በኩል አሉ እነዚህን እንዴት አስታርቀን የተሻለውን ነገር ልናውጣ እንችላለን ሶስተኛው እና ወሳኙ የነገ እውነት አለ ነገ ተለዋዋጭና ፈጣን ዓለም ነው እንደምታዩት በየቀኑ ይገለባበጣል ብዙ ነገር በዚህ በሚለዋወጥ ዓለም ውስጥ ልጆቻችን ሀገር አልቦ ሳይሆኑ እንደ አንዳንድ ሀገራት በእርስ በርስ ግጭት የፈረሱ ሳይሆኑ ቢያንስ ራሳቸውን መግበው ለእድገት ለለውጥ የሚታትሩና የሚተጉ እንዲሆኑ ሊጣሉ የሚገባቸው መሰረቶች አሉ መሰረቶች አሉ ለዚህ አሁን ያለው አመራር እዳ እንዳለ መከራ እንዳለ ችግር እንዳለ የሚገነዘብ አቅም እንዳለ እድል እንዳለ የሚያይ በተለዋዋጭ ዓለም ውስጥ ፕሮፐርሊ ኦፕሬት ካደረግኩኝ ለልጆቼ የተሻለች ሀገር እተዋለው ብሎ የሚያስብ መሆኑ ከተረጋገጠ ኢትዮጵያ ውስጥ ልዩ ልዩ ቋንቋ እንዳለ ሁሉ ልዩ ልዩ የምድር ጸጋዎች አሉ በደጋ በወይነ ደጋ በቆላ ያሉ ሀብቶች ይለያያሉ ወይዘር ይለያያል የሰው ባህር ይለያያል አሁን በተጨባጭ ያለንበት ሁኔታ በአንድ በኩል ወደ ብልጽግና ወደ መሻሻል ወደ መለወጥ ለመሄድ እድልና አቅም ቁልጭ ብሎ የሚታይበት ጊዜ ነው ባላረስነው ቦታ አርሰን የማያምሩ ቦታዎች አስውበን ቴክኖሎጂ ተጠቅመን ለውጦች ያየንባቸው እድል እንዳለ አመላካች ነገሮች ያየንባቸው ናቸው በሌላ በኩል ደግሞ ችግርና ስጋት አለ ችግርም አለ ስጋትም አለ ችግርና ስጋቱ ወደ ጉስቁልና ይወስደናል እድልና አቅሙ ወደ ብልጽግና ይወስደናል እዚ ጋር ጉስቁልና ስንል ደህነት ብቻ ማለታችን አለም ጉስቁልና ከደህነት በላይ ነው ወደ ጉስቁልና ያለው ትግል ወደ ብልጽግና ያለውን ትግል ከትሮ እንዳይዘው እድልና አቅም አግልቶ ለማውጣት አንድ ወሳኝ ኤለመንታል ያለንበትን ነገር አውቀናል መከራውም እድሉም መጠቀም በምንችለው ልክ ሊወጣ ይችላል እውነት ነው ነገር ግን የሰቆቃ የችግር የደህነት የመከራ በግስቁልና የተሞላን ህይወት የሚታይበትን ምድር ራቸስ ወደሆነ ተወትፍ ወደሆነ መብላት ሀሳብ የማይሆንበትን ምድር ለመፍጠር የግለሰቦች ይህንን ጉዳይ መገንዘብ በቂ አይደለም ተቋም ያስፈልጋል ስርዓት ላይ አንደኛ ፍላጎቶች አሉ የግለሰብ የቡድን ፍላጎቶች አሉ እነዚህን ማርካት ግለሰቦች አይችሉም ተቋማት ብቻ ናቸው የሚችሉት ሁለተኛ በርካታ የተዋንያን መስተጋብሮች አሉ ቅድም ያነሳሁትን ጉስቁልናን ቀንሶ ብልጽግናን ለማምጣት በግብርና መጎበዝ ብቻውን በቂ አይደለም በግብርና መጎበዝና በኢንዱስትሪ መጎበዝ ይፈልጋል ስለዚህ የግብርና ሰዎች ከኢንዱስትሪ ሰዎች ጋር መስተጋብር አላቸው ኢንዱስትሪና ግብርና የፈለገውን ያክል ቢሻሻሉ የንግድ ስርዓት የምናዘምንበት መንገድ ካልፈጠሩ እና ንግዱ ካልሰመረ አይሆንም ሌላ መስተጋብር አለባቸው በሆኑ ተቋማት ሲንጉላር ተቋማት ወይም ግለሰቦች እና ቡድኖች ሳይሆን የብዙ ኃይሎች መስተጋበር አንዳንዴም ከሀገር የወጣ ሶስተኛው አቅምን ወደ ውጤት ችግርን ወደ ስኬት ለመውሰድ የብዙ ሰዎች የተደመረ እውቀትና ጉልበት ያስፈልጋል የተደመረ እውቀትና ጉልበት ያለ እንደሆነ ችግር እድል ሊሆን ይችላል የተደመረ ጉልበትና እውቀት በሌለበት ችግር ሳይሆን ችግር መሳይ ሁሉ አስሮ ሊይዘን ይችላል ስለዚህ እንደ መነሻ መያዝ ያለብን ነገር የሐሳብ ጉልበት ምንም ያነሰች ብትሆን በትክክል እየተቃኘች ከሄደች ምን ማድረግ እንደምትችል አንድ ጥቂት ጅማሮ ሃምብል ቢግኒንግ ፕሮፐርሊ ከተሰራ ምን ሊሆን እንደሚችል የአይዲያን ፓወር የምናይበት ነው ሁለተኛ እዛ ውስጥ የምናየው አስፓይር የምናደርገው ነገር ወደ ጉስቁልና ወደ ብልጽግና የሚወስድ መሆን አለበት ያን ካደረግን ሀሳብ ካለን ተቋም መፍጠር አለብን ይህ ሁሉ ከተሟላ ብልጽግና አስፓየር የሚያረጋቸውን ሁላችን ብትሆን የምንመኛትን ኢትዮጵያ ማየት ይቻላል ትግል የለበትም ማለት አይደለም ይሄ የምናስበውን የምንመኘውን ሀገር ለማየት ግን አንድ በጣም ክሪቲካል ፋውንዴሽን አለ እንደ ነው የሀሳብን ሀሳብ ክላሪቲን ተቋም መፍጠርን ነው ነገር ግን እነዚህ ጉዳዮች የወል እውነት ውስጥ ካልገቡ በስተቀረ የወል እውነት እንደ ፋውንዴሽን ከሌላቸው አይሆኑም ተቋም ስንል በአንድ ሀገረ መንግስት ውስጥ ዲፋይንድ የሆነ ኢንስቲቱሽን ምን ሲሆን ምን እንደሚያደርግ የሚታወቅ ተቋም ካለ ለዜጎቹ የተመሳሰለ አድቫንቴጅ ያመጣል ተቋም ስርዓት ዲስፕሊን ጊዜ ማክበር መማር ያለብን ከተፈጥሮ ነው በዚያ መንገድ ዲፋይንድ የሆነ ስርዓት የተሞላ ተቋም ከገነባን ኮንቲኒቲ እዳ ውስጥ አይገባም በዚህ ሀገር አንድ አባባል ህግ ይኖራል ተከብሮ ስርዓት ይኖራል ተዛውሮ ይባላል ስርዓት ይዛወራል ህግ ግን ይጸናል ሊሻሻል ይችላል መጽናት ግን አለበት እሱኑ ተቋም የሚፈጥረው ተቋም ኖሮን የጸና ህግ ኖሮን በስራት መዛወር ውስጥ የማይናድ የወል ፍላጎትና እውነት ያላት ሀገር ከፈጠር ኢትዮጵያን ማበልፀግ ይቻላል አንደኛ የወል እውነት የወል እውነት ስንል የወል ብርሃን ማለት ነው ጭለማ የተሰወረ የተደበቀ ነገር ያለበት ቦታ ላይ እውነት ቦታ የላት እውነትና ብርሃን የጋራ ናቸው ለእኛ ብቻ የሚወጣ ፀሐይ የለም ብርሃን ለሁሉ ነው ለሚወድም ለሚጠላም ነው እውነትም ለሁሉም ነው የወል ሀብት ነው ለምሳሌ ሀገር የወል እውነት ናት እውነት ናት የምትጨበጥ የምትዳሰስ ናት ደግሞ የወል ናት የጥቂቶች አይደለችም ለሁሉም ያልሆነ ቤት ለሁሉም ያልሆነ ሀገር ለማንም አይሆንም ለሁሉ እንዲሆን አድርገን ካልሰራ ነው ለማንም እንዳይሆን አድርገን እንጥለዋለን ማለት ነው ለኔ እንዲሆን ከፈለጉ ለሁላችን እንዲሆን ማድረግ አለብኝ ለምን ሀገር የወል እውነት ስለሆነች ሀገር የጋራ ፀሐይ ስለሆነች እኔ ቤት ብቻ ልትወጣ አትችልም ነጠላ እውነቶች የበላይነት ዝቅተኝነት ከፍተኝነት ወዲያማዶ ወዲማዶ የሚባል እሳቤ ያላቸው ስለሆኑ ቅድም ያልነው አይፈጥሩም አይፈጥሩም ኢትዮጵያ የወል እውነት ናት ሲባል ለምሳሌ ህዳሴን እንውሰድ ህዳሴ ያለ ገባሮቹ ህዳሴ አይሆንም የኛ ግድብ ህዳሴ ህዳሴ የሚያደርገው ከሁሉም ገባሮቹ የሚገባውን ድርሻ ያገኘ ከሆነ ብቻ ነው አንዳንዱን ገባር አልፈልግህም ብትለው ህዳሴን ህዳሴ ሆኖ አታገኘውም ሀአንደኛው ክፍለ ዘመን የትብብር አለም ነው ፉክክር የለም ማለት አደለም አለ ያስፈልጋል ግን ኦቨርራይድ ማድረግ የለበትም ትብብርን የሚያጠፋ መሆን የለበትም ይሄ ሰው በዓለም የትግል ታሪክ ውስጥ ይታወቃል ቼክቬራ ይባላል ታቁታላችሁ ይሄ ሰው ሁልጊዜም የትግል መነሻ እውነት ነው ይላል የትግል መነሻ ሰፈሬ ነው አይልም የትግሌ መነሻ ቋንቋዬ ነው አይልም የትግሌ መነሻ የኔ እምነት ነው አይልም የትግሌ መነሻ እውነት ነው ይላል የትግላችን መነሻና መዳረሻ እውነት ብርሃን የወል ሀቅ ከሆነ ጉልበታ መሆኑን ከዚህ ሰውዬ ውስጥ ብዙ መማር ይቻላል ግን የትግል መነሻ እውነት መሆኑ ብቻውን በቂ አይደለም። ማርቲን ኪንግ ደግሞ የሌሎችን እውነት ማዳመጥ ስትጀምር ያንተ እውነት ከፍ እያለ ይሄዳል ይላል እውነት አለ ግን የግላ ትምሰልህ እዛ ማዶም እውነት አለ እዛ ማዶ ያለውን እውነት ለመስማት የተከፈተ ልቦና ሲኖርህ ማድመጥ ስትጀምር ያንተ እውነት ይበልጥ እየሰፋ እያበበ እየጎላ ይሄዳል የሌላውን እውነት ለማድመጥ ዝግጁ መሆን አለብህ ያንተ እውነት ይበልጡኑ እንዲታይ የሚል እሳቤ ያል እውነት በፍጹማዊነት በአንጻራዊነት እና በተጨባጭ ትለካለች መለኪያ ብዙ ነው የሚጨበጥ እውነት አለ የሚነፃፀር እውነት አለ ለምሳሌ ከዚህኛው አዳራሽና ከዛኛው አዳራሽ ያኛው ይበልጣል ያን እንደሆነ ንጽጽር ነው እዚህ ውስጥ ያለው እዚህ ቤት ውስጥ የብልጽግና ማከላይ ኮሚቴ አባላት ስብሰባ እያደረጉ ነው ያልን እንደሆነ ይሄ የሚጨበጥ ነው የሚታይ ነው ንጽጽር የለበት ፍጹማዊ ደሞቶች አሉ ፀሐይ በመስራቅ ትወጣለች ኢትስ አብሶሉት ትሩዝ እነዚህን በንጽጽር የሚታዩ በተጨባጭ የሚታዩ አብሶት እውነቶችን ለመገንዘብ የራስን እውነት መያዝ ብቻ ሳይሆን የዛኛውንም እውነት ማድመጥ ያስፈልጋል እውነትን ይህን ያክልካል እውነት የወልና የነጠላ ሲሆን ያለውን ባህይ ደግሞ እንመልከት የወል እውነት የሚባለው የብዙ ነጠላ ቡድኖች ስብስብ ያለበት ማለት ነው በተገኘው አማራጭ ሁሉ የጋራ የወል የሆነን ፍላጎት ማስከበር ላይ የሚተጉ የሆነ እንደሆነ ማለት ነው እነዚያ ፍላጎቶች መመሳሰል አለባቸው እነዛ ህልሞች እነዛ ራእይዎች የተጓሯቸው መሆን አለበት በዛ ቢገር ግሩፕ ውስጥ የበላይነት የሌለበት ብዝሃነትን ያቀፈ የዛ ራእይ መከፋፈል ለሁሉ እንደሚሆን ያመነ መሆን አለበት ይሄ የወል እውነት ሲሆን የነጠላ እውነት ሲሆን የቡድን እውነት እና የኔን እውነት ያንተ አድርገው እውነት ተቀበለው እውነት ኑር ተመላለስ ሲባል ማለት ነው። አንድ ቡድን የራሱ የሆነ ኢኮኖሚያዊ ማህበራዊ ፖለቲካዊ ፍላጎቶች ኖሮት ያን ፍላጎቱን ያንተን ፍላጎት መሆን አለበት ብሎ ሲበይን ማለት እውነት የግሩፕ እውነት የጋራ የብዙ ግሩፖች ስብስብ እውነት መሆን እስከምችል ድረስ በውስጡ ሰላማዊ ግንኙነት መፍጠር ያስቸግራል ያስቸግራል ፉክክር ስላለ ጎልቶ የሚወጣው ትብብር አይደለም ፉክክር እኔ ልስፋ እኔ ልብለጥ ስለሆነ ይሄ እንደ ኢትዮጵያ ላሉ ሀገራት በእጅጉ ጎጂ ነው እውነት አለ አንተ እሰየው የሌላኛውን ወዳጅህን ወንድምህን እውነት ለመስማት ግን ክፍት ከሆንክ ያንተ እውነት እየጎላ እንደሚሄድ እንጂ እያነሰ እንደሚሄድ ማሰብ የለብህም እስካሁን ያወራሁት እውነት የወልና የነጠላ እውነት ነው ነገር ግን እውነትና እውነታ ደግሞ ይለያያል እውነትና እውነታ ትሩዝና ሪያሊቲ ማለት ነው እዚህ ጋር የምታዩት ይሄ ከለር አንድ ሰው እዚህ ጋር ሆኖ ብሉ ባትሪ አብርቶ የብሉ ባትሪ ሪፍሌክሽን ነው ይሄ ሪያሊቲ ነው አለ ይሄ የበራው ከዚህ ጋር ነው የበራው ላይት ብሉ ነው የፈጠረው ብሉ ሆኖ ሰርክል ነው ይሄ ውሸት አይደለም ነው። ሌላኛው ሰውዬ ደግሞ ከዚህ ጋር ሆኖ ኦሬንጅ ላይት አብርቶ ያገኘው ውጤት አራት ማዕዘን የሆነ ከለሩም ከመጀመሪያው የተለየ ነው አሁን ሁለቱም ሪያሊቲ ናቸው ሁለቱም ሪያሊቲ ናቸው ይሄኛው ከዚህ አብርቶ ባበራው ላይት ምክንያት ያገኘው ከለርና ያገኘው ቅርጽ ከዚህኛው ይለያል። ሁለቱ ሰዎች የለም ኦሬንጅ ነው ብሉ ነው የለም ሬክታንግል ነው ሰርክል ነው ካሉ ይባላሉ ሁለቱም እውነት አላቸው ነገር ግን የሬክታንግሉ ሰውዬ ምን እያልክ ነው ያለኸው ነገር ሬክታንግል ነው ኦሬንጅ ነው ነገር ግን ላድምጥህ ብሎ ወደዛኛው ዳይሬክሽን ቢሄድ እዛ ሆኖ ብሉ መሆኑና ሰርክል መሆኑን ያያል ለማድመጥ ዝግጅነት ካለ መከባበር ካለ የሌላውን ሪያሊቲ ለማየት ከተቻለ በዛኛው ሳይድ ሆኖ ያየዋል ግን ሁለት ሪያሊቲ ማለት ትልቁን እውነት ማለት አይደለም መነጋገራቸው አንደኛው በአንደኛው ቦታ መሆን የሚፈይደው እንደ እዚ ጋ ኦሬንጅ ከሆነ እዚ ጋ ሆኜ ብሉ ከሆነ ላይታችን ብንቀይረው ምን ሊሆን ይችላል እዚህ ሰርክል ከሆነ እዚህ ጋር ሬክታንግል ከሆነ ቅርጹ ምን ሊሆን ይችላል ብሎ በጋራ ሲፈልጉት ነገርየው ሲሊንደር እንደሆነ ያገኛሉ ነገርየው ሲሊንደር ነው ሲሊንደሩን ሬክታንግል ያደረገው ሰርክል ያደረገው የበራበት መብራት ፖዚሽንና ከለሩ ነው እንጂ ኦሪጅናል ነገሩ ሲሊንደር ነው መጀመሪያ የራስህ ሪያሊቲ ይዘ የዛኛው ሪያሊቲ ለመስማት ከፈለክ ቦታ ተቀያይረ ካየኸው የሱር ሪያሊቲ ካየ በኋላ ወደ ትክክለኛ እውነት ወደ ሲሊንደር ለማደግ በር ይከፍታል ወደ ሲሊንደር ለማደግ ግን አንተ ቦታ ቆመ የዛኛውን አልሰማም ካልክ ተዘጋ በሩ ማለት ነው አንተ አልደረስክበትም እውነት ላይ እሱም አልደረሰበትም የእናንተ ኤክስቼንጅ የእናንተ ንግግርና ውይይት ወደ ትክክለኛው ነገር ማድረስ ሲችል ከእናንተ ባህር የተነሳ ሊቀር ይችላል ሊቀር ይችላል ይሄ እውነትና እውነታ ነው ትሩዝ እና ሪያሊቲ ነው ሁለተኛው ደግሞ እውነትና ጭብጥ ነው እውነት በጣም ትልቅ ነው ጭብጥ በጣም ትንሽ ነው ጭብጥ በትልቁ እውነት ውስጥ ያለ ኢሚንት ነገር ማለት ነው ትሩዝ እና ፋክት እውነትና ጭብጥ የቅድሙ ትሩዝ እና ሪያሊቲ ነው ይሄኛው ትሩዝ እና ፋክት ነው በአማርኛ ጭብጥ ይለዋል ጭብጥ ማለት በመዳፍ የሚጨበጥ ማለት ነው እንደዚህ እውነትን መጨበጥ አትችልም አንተ እውነት ግዙፍ ነው ጭብጥ ነው የምትጨብጠው ፋክት ነው የምትጨብጠው አንተ ፋክት አለህ ማለት ዓለም ሁሉ እሱ ፋክት ማለት አይደለም የብዙ ሰዎች ችግር እንደዛ ነው እኔ አይቻለው እኔ ይላሉ ያ ፋክት ነው የብዙ ፋክት ጥርቅም ነው አንድ ትልቅ ግዙፍ እውነት የሚፈጥረው እውነት አትጨበጥም በግለሰቦች ግዙፍ ስለሆነች እንደ ፀሐይ ብርሃን የገዘፈች ናት ፋክት ይዘህ እውነት ነው ያለኝ ብለ ማድረግ አብዛኛው ጭቅጭቆች አለመግባባቶች የፋክት ውጤት እንጂ የትሩዝ ውጤት አይደለም ሪያሊቲን ወደ ትሩዝ ማሳደግ ፋክትን ወደ ትሩዝ ማሳደግ ተራ ነገር አይደለም እውነትና እውነተኝነት የሚባል ፋክተር ይጠይቃል እውነት ትሩዝ ፔንፉል ነው ኮስትሊ ነው እውነት የረከሰ ነገር አይደለም ዋጋ የሚያስከፍል ውድ ነገር ነው እውነት ላይት ነው ግን እውነት ሾርት ከት የለውም እውነት ሁልጊዜ ራይት ከት ነው ያለው አንድ ፋክት ይዘህ በሾርት ከት ትልቁን እውነት ለማሳየት ትሞክር አይሳካም አይሳካም ፋክት አለ መደመጥ አለበት የዛኛውን ፋክት ስታደምጥ ይጎላና እውነት የሆን አልትክክል ነው ፋክት ይዘው በሾርት ከት እውነትን መስራት ሰው ግን እውነት ጋር አይደርስም ቢኮዝ እውነት ሾርት ከት የላትም ይስ ራይት ከት ብቻ ነው ያላት ይሄን እውነት ለመግለጥና እውነትን ለመኖር ደግሞ እውነተኛ መሆን ይጠይቃል ትሩስፉነስ ይጠይቃል እውነተኛ መሆን ቀላል ነገር አለ እውነትን ማወቅና እውነትን መግለጥ የተለያየ ነገር ነው አሁን ኢትዮጵያ ውስጥ በሚወራው ፖለቲካ አብዛኛው ሰው እኮ ብቻውን ብትጠይቁት እውነቱን ያውቃል። ግን አይለውም በእያንዳንዱ የከረረ ሐሳብ ያላቸውን ሰዎች በግል ብታገኟቸው ሌላ ሰው ናቸው ሌላ ሰው ናቸው እውነተኝነት ከሌለ እውነትን መግለጥ ከባድ ነገር ነው ከባድ ነገር ነው እውነትን ማወቅ ብቻውን እውነትን ለመኖር አያስችልም ትሩስፉልነስ ከሌለ እውነተኝነት ከሌለ የሚያስከፍለውን ዋጋ ለመክፈል ዝግጁ ካልተኮነ በስተቀረ አይቻልም። እና በእኛ ፖለቲካል አውድ ውስጥ ያለው ትልቁ ችግር እውነትን አለመገንዘብ እውነትን ከሪያሊቲ አለመለየት እውነትን ከፋክት አለመለየት ብቻ ሳይሆን አንዳንዴም እውነቱን አውቀን ስናበቃ እውነተኛ መሆን ባለመቻላችን የሚፈጠር ችግር እናቀዋለን አኖረውም ለምን ዋጋ ያስከፍላላል ያን ካልክ ኮንስኩንስ አለው በዋና ዋና ጉዳዮች የወል እውነት መፍጠር ያስፈልጋል የወል እውነት ምንፈጥረው ለማንም ብለን ሳይሆን ለራሳችን ብለን ያንተ ፋክት ያንተ ሪያሊቲ ወደ እውነት የሚያድገው ያንተ ህልም እውንም የሆነው ያንተ ኢትዮጵያ ኦን የምትሆነው ነው ኢትዮጵያዊ ኢትዮጵያ ኢትዮጵያ መሆን ስትችል ብቻ ለራስ ስትል ነው እነዚህን ባህሪያት መገንዘብና መኖር የሚያስፈልገው ለራስ ሲባል አሁን ብልጽግና ለራሱ ሲል ሙስሊም ክርስቲያን ለራሱ ሲል ኦሮሞ አማራ ለራሱ ሲል ሴት ወንድ ለራሱ ሲል ሰሜን ምዕራብ ደቡብ ምስራቅ ለራሱ ሲል ለራሱ የተሻለች አለም ሲል የሌላውን እውነት ማድመጥና በጋራ መኖር አለበት ባንተ እውነት ብቻ ምትሰራገር ስለማትኖር ይሄን ደሞ እንዳናደርግ ያደረገን ትልቁ ቻሌንጅ ፈተና ምንድነው ያላችሁ እንደሆነ ከዚህ ቀደምኛ ምናቀው እውነትና ሀሰትን ነበር እውነት ወይም ሐሰት ነበር አሁን ግን እውነት የሚመስል ሐሰት አለ እውነት መሰል ሀሰት አለ ሶስተኛው ዳይሜንሽን ነው እውነት መሰል ሀሰት ከቴክኖሎጂ ጋር የመጣ ነው ከአርቲፊሻል ኢንተሊጀንስ ጋር የመጣ ነው ድሮ የነበረው ፌክ ኒውስ ነው አሁን ያለው ዲፕ ፌክ ኒውስ ነው የዲፕ ፌክ ኒውስ ጉዳይ በሚጠይቁ ማንኛውም ነገር ሲያዩ በሚጠይቁ በሚመረምሩ ማህበረሰብ ሲሆንና በማይመረምሩ ማህበረሰብ ደግሞ ሲሆን የተለያየ ነገር ነው በእንደኛ አይነት ማህበረሰብ ዲፕ ፌክ ኒውስ በጣም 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 ከባድ ነው የሚቀበል ፈርታይል ግራውንድ ስላለ ያ ሲጨመርበት ጥፋት ያመጣል እና ከእውነትና ሀሰት በተጨማሪ ቴክኖሎጂ ያመጣብን እውነት መሰል ሀሰት ሀሰት ደግሞ ፖለቲካውን ብልጽግናውን በከፍተኛ ደረጃ የሚጎዳው ይሆናል ዋናው የብዙ ሀገራት የብዙ ቡድኖች ፍላጎት ወደ ሼርድ ሪያሊቲ ማደግ ነው ወደ ወል እውነት ወደ ወል ጭብጥ ማደግ ነው ወደ ወል ፋክት ማደግ ነው ወደ ወል ፋክት ካደግን የፋክቶች ድማሮ እውነትን ያመጣል ወደ ወል ሪያሊቲ ካደግን የሪያሊቲ ድማሮ እውነትን ያመጣል እዚህ ቁልፍ ነገር የእውነትና የተረክን ፓወር ነው እውነትን አየን እውነትና የወልና ነጠላ ኡነትን አየን ሪያሊቲንና ትሩዝን አየን ፋክትንና ትሩዝን አየን እውነትና እውነተኝነትን አየን እውነትና ስቶሪን አየን አሁን ደሞ እውነትና ትርክትንኒ እውነት የናሬሽን ጉዳይ የእውነትን ከለር አግልቶ በማሳየት ሚና አለው ቢኮዝ ናሬሽን በጣም ብዙ አይነት ነው አንደኛው ኮምፒቲንግ ናሬሽን ሊኖር ይችላል ኮምፒቲንግ ናሬሽን ካለ በተወሰነ ግሩፖች ውስጥ ኦልሞስት ሁለቱም ተቀባይነት ያገኘ ወይም ተቀባይነት ያላገኘ ስቶሪ ማለት ነው ሁለተኛው ፍራክቸር ናሬሽን ነው ፍራክቸርድ ናሬሽን ኢፌክቲቭ ያልሆነ ያልሰራ ተቀባይነት ያላገኘ ውጤታማ ያልሆነ ብልድ የተደረገ ናሬሽን ማለት ነው ከሆነ ቴክኒካል ችግር ሊሆን ይችላል ወይም ከፋክት ጋር ባለው ጸብ ሊሆን ይችላል ፕሬዝንት በተደረገበት መንገድ ሊሆን ይችላል ፍራክቸርድ ከሆነ ኢፌክቲቭ አይደለም። ሶስተኛው መልትፕል ናሬሽን ነው ከሁለት በላይ በርካታ ናሬሽን ሲኖር መልትፕል ናሬሽን ነው ኦፕሽናል ነው የሚሆነው ሰው የፈለገውን ፒክ ያደርጋል አራተኛው ኦልተርኔት ነው አንድ ናሬሽን ብልድ ሲደረግ ኒው ናሬሽን ብልድ ካደረግ ኦልተርኔቲቭ ይባላል እሱ ለሰውየው ስድቡን ብቻ ሳይሆን ምርቃቱ መግደል ብቻ ሳይሆን ማዳኑን ማጥፋት ብቻ ሳይሆን ማልማቱን ለማየት እድል የሚፈጥርለት ማለት ነው ሌላው ፌልድ ናሬሽን ነው ይሄ እንዲፈታ ይሄ እንዲፈታ ገቨርኒንግ shared ናሬሽን ያስፈልጋል ብዙ አይነት ናሬሽን ቢፈጠርም የወል የሆነ ገቨርን የሚያደርግ ሼርድ ናሬሽን ካለ ይሄ ለሀገረ መንግስት ግንባታ በቀናው መንገድ በከፍተኛ ደረጃ ይሰራል በተቃራኒ ከሆነ ያፈርሳል ገቨርኒንግ ሼርድ ናሬሽን ካለ ነሽን ቢልዲንግን በሁለቱም መንገድ የብዙ ሀገራት ግንባታን ያያችው እንደሆነ ፓወርፉል የሚባል ሀገር በሙሉ የተገነባው በእንደዚህ አይነት ሼርድ ናሬሽን ነው ያ ግራንድ ናሬሽን ስት ላታግኘ ትችላለን ግን ማህበረሰብ በልይሰራበታል እዚህ ጋር በስዕሉ የምታየሁት ትሩዝ ፋውንዴሽን ነው ያለው ነው ናሬሽን ግን ቅርጻ ወጥቶ መልካ ወጥቶ የሚጓዘው ነው ናሬሽን ነው ወክ እያደረገ ወደ ሰው የሚሄደው ወደ ሰው ጆሮ ወደ ሰው ልብ የሚሄደው ያ ናሬሽን የቆመበት ነገር እውነት ከሆነ ወደ ሼርድ ወደ ግራንድ ናሬሽን ይወስዳል ካልሆነ እንደቀደሙ ይሆናል ማለት ነው ወደ ግራንድ ናሬሽን ለመሄድ ትሩዝ ላይ የቆምንና ትሩዝን ደግሞ ምንሰራና ምንናገር ምን ይመጣል ማለት ነው ايه ودنيا ብናመጣው የወል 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 يول የጋራ እውነት የጋራ ሀገር የጋራ ራይ የጋራ ብልጽግናን ሊያመጣ ይችላል ሀገር ፓርቲ ተቋም የጋራ ናቸው የጋራ እውነት ናቸው ይሄን ማበረሰብ የገነባው ከድሮ ጀምሮ ናሪሽን ነው ቋንቋ የሚገነባው በዚህ ነው ባህል የሚገነባው በዚህ ነው ታሪክ የሚገነባው በዚህ ነው አሁን ሚዲያ ጨምሩበት እንጂ ነበረ ከጥንት ጀምሮ ቤተሰቦች አንተ የአንተ ስም እንትና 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 እያሉ ሰባት ስም ይጠራሉ አባት የመጣው ከእንደዚህ ሀገር ነው እናት ከእንደዚህ አካባቢ ናት ብዙ ስቶሪ ፋሚሊ ውስጥ ብልድ ያደረጋሉ ማታ ማታ ያ የፋሚሊው ሼድ ናሬሽን ነው ወደ ማህበረሰብ ደግሞ ሲያድግ የማህበረሰቡ ሼድ ናሬሽን የሀገርም ሲሆን እንደዚሁ ወደ ግራንድ ናሬሽን እንዲያድግ ድሮ የነበረውን ካልቸር የአሜቱን ሳይሆን በንግግር ሀሳብ የማጋራቱን ናሬሽን ማስፋት ያስፈልጋል በቴክኖሎጂ ማለት ነው ወደ ጋራ ወደ ወል የሆነ ለምን ያስፈልገው እሱ ፕላቶ እንዳለው ተረክ ፈጣሪዎች ማህበረሰቡን ይመራሉ ሶሳይቲ የሚመሩ ሰዎች ስቶሪ ብልድ የሚያደርጉ ስቶሪ በደንብ ሼር የሚያደርጉ ስቶሪ በደንብ የሚያካፍሉ ሰዎች በዛ ስቶሪ የተገነባን ማህበረሰብ ይመራሉ ሼርድ ስቶሪ የሆነው ቅድም ያልኳቸውን ነገሮች እያሟላ መጥቶ ተረኩ በማህበረሰቡ ልብና ጆሮስ በደንብ የገባ ሲሆን ማህበረሰቡን ይመረዋል ማለት ነው ን ዩ ቴል ስቶሪስ አውቶማቲካ ማህበረሰቡን በሆገርቀአይኝተህ ለመምራት እየሰራ ኑ ማለት ነው ስቶሪስ የማንናገር ከሆነ ቅድም እንዳልኩት ኮምፒቲንግ ናሬሽን ይፈጠራል ፍራክቸር ናሬሽን ይፈጠራል በዚያ ምክንያት እኛ የምናስበው የወል የሆነ እውነት የሚደምረን እውነት ለብዙዎች አይደርስም ማለት ነው የወል እውነት አድራሻዋ የት ነው የት ትገኛለች አድራሻዋ አንደኛው ማደሪያዋ የወል እውነት ማደሪያዋ ግለሰቦችና ቡድኖች በድምሩ ሰዎች ናቸው ማደሪያዋ መፍጠሪያዋ ደሞ በተረክና ታሪክ ነው በትርክት ነው ምሳሌ የአድዋ ድል የአድዋ ድል የኢትዮጵያውያን ሁሉ ድል ነው ሁሉም በጋራ እንደ ያቅማቸው ተሰልፈውበት ያመጡት ድል ነው ድሉን ያመጣው መደመራቸው ነው አሁንም ብንደመር ብንሰበሰብ ትልቅ ድል እናመጣለን የሚል ነገር እንደ ናሬሽን ብልድ ቢደረግ አድዋ በአል በመጣ ቁጥር ጭቅጭቅ አይፈጠርም አይፈጠርም አሁን ኮምፒቲንግ ነው ናሬሽኑ አይ አድዋ ይኔ ነው አድዋ ይንት አደለም አድዋ ይኔ አጎት ነው ሄደ አንተ አጎት አልሄደም አይ ጭቅጭቅ ነው ያለው እንኳን አድዋ አላላክ የላም ብዙ ብሔሮች ና ብሔሰቦች ሰሩት ነው ህዳሴን ብትሄድ ጎርጎራን ብትሄድ የትኛውም አገር ውስጥ የምታየው ጎልቶ የሚታይ ነገር የብዙ ሰዎች እውቀትና ድምር ጉልበት አለበት በሆነ አካባቢ ብቻ የሚሰራ ጉዳይ አይደለም የሚገርመው ደሞ ወደ ፋክት ሲወሰድ የዛሬ 3 ዓመት አራት ዓመት ገደማ የአድዋ ድል የኢትዮጵያ የሁሉም ብሔሮች የሁሉም ማህበረሰቦች የጋራ ድል ሆኖ መገንባት አለበት ቦታውን መታወስ አለበት ተብሎ አዲስ አባ ላይ የሚገነባው አድዋ ዜሮ እስካሁን ብልጽግና ከገነባቸው ፕሮጀክቶች ምናልባት ትልቁ ሊባል ይችላል ግዙፉ ነው የዛሬ ሶስት ተኩል አራት ዓመት ገደማ የተጀመረ። ያንን ስንጀምር አድዋ ዜሮ መጀመር አለባችሁ አድዋ 00 ፒያስታ ደሞ አርጉት ታሪክ ስላለው ቦታውን ደግሞ ከንትና ውሰዱ ብሩ ደግሞ እዚህ ያላሉን ሰዎች ከሶስት ዓመት ተኩል በኋላ የአድዋን በዓል ስናከብር ልክ አድዋን እነሱ እንዳሰቡት እኛ እንደዘነጋ ነው አርገው ያኮርፋሉ ይሄ የነጠላ እውነት ውጤት ነው እኛ እኮ አድዋ ያስፈልጋለ እየገነባን ነው ታሪካዊ ነገር እያመጣን ያለ ነው በአሉን እያዘመን ያለ ነው የጎደለ ካለ መሙላት ይቻላል መተግበሪያዎቹ ደግሞ ተቋማት ናቸው የእምነት የተለያዩ የእድር የእቁብ የሚሳስሉ ተቋማት የመንግስት ተቋማት ሁሉ አንድን የወል እውነት በሰዎች ውስጥ በተስተካከለ መንገድ የምናጸናበት ምንተገብርበት ቱሎች ናቸው ተቋሚ ተገብራል ትርክትና ታሪክ ይፈጥራል ሰዎች ውስጥ ያድራል ይሄ የወል እውነት በሶስት መሰረታዊ ነገሮች ሊያቀራርበን ሊሰበስበን ይችላል ዘስሪ አይ ይባላሉ ኢንትረስት ኢንተራክሽንና ኢንስቲቱሽን ኢንትረስት ስንል ኢትዮጵያ ውስጥ ስንዴ ማምረት አለብን ያስፈልገናል የሚለው ጉዳይ ከየትኛውም የኢትዮጵያ ጫፍ እስከ ሌላኛው ጫፍ ያግባባል ስንዴ የማይፈልግ የኢትዮጵያ ጫፍ የለም ወተት ያስፈልገናል ዘመናዊ ላሞች እና ብዛ የሚለው በየትኛውም የኢትዮጵያ ጫፍ ያስፈልጋል ማር እናብዛ እንቁላል እናብዛ የሚለው ጉዳይ ለሁሉም ኢትዮጵያ ያስፈልጋል ታሪካዊ ቦታዎቻችን እናሳምር እናስቦብና ለቱሪስት ምቹ እናድርግ የሚለው ለየትኛውም ኢትዮጵያ ያስማማል በአይሲቲ ሰርቪስ ኦቶሜት እና እናቅልል ኮራፕሽን እንቀንስ ቢባል የትኛውም ኢትዮጵያ ያስማማል የጋራ ፍላጎት አለን ይሄም ከደህነት መውጣት ይሄም የተሻለ የአስራ ስርዓት መዘርጋት ምቹ ከባቢ መፍጠር የሚለው ጉዳይ ሁላችን ያግባባናል ታስታውሱ ከሆነ በባለፈው ጉባኤ በሰብሳራ አገራት ሶስተኛውን ኢኮኖሚ ያላት በምስራቅ አፍሪካ አንደኛ ኢኮኖሚ ያላት ሀገር መገንባት አለብን ስንዴ እስከሚቀጥለው ጉባኤ ኤክስፖርት ማድረግ አለብን ሁላችንም ያሰባሰበን የጋራ ፍላጎት ስለሆነ ነው ቀድመን የፈጸምነው በሁላችን ውስጥ ያ ፍላጎት ኢኳል ይስላልን ስንዴም ማምረት ደህነትን ማቆም ኢኮኖሚ ያደገባት ሀገር መፍጠር የሁሉም ሰዎች ፍላጎት ነው አሁን በዓለም ላይ 9 ኛ ኢኮኖሚ ኢትዮጵያ ከበረታን በአጥረ ጊዜ ውስጥ 5 እንችላለን እንችላለን አቅሙ አለ ኛ በዓለም በአፍሪካ አምስተኛ በሰብሳራ ሶስተኛ በምስራቅ አፍሪካ አንደኛ የሚለው የሚያኩራራ ከሆነ ከተኛን እንጠፋለን አግሬሲቭሊ ከሰራና ከቀጠልን ግን እናሻሽለዋል ይሄ አንዳንድ ኮንፊዝ ሰዎች አሉ በኢትዮጵያ ፖለቲካል አውድ ውስጥ ለምሳሌ የብልጽግና መንግስት ፓርኮች ነው የሚሰራው ይላሉ ፓርክ አይሰራም ዳሀ ይቀልባል የብልጽግና መንግስት አዲስ አበባ ውስጥ በሺ የሚቆጠሩ ሰዎች በቀን አንድ ጊዜ ምግብ ይቀልባል አልነበረም ኢትዮጵያ ውስጥ ይሄ የብልጽግና መንግስት ተማሪዎች በምግብ እጥረት ምክንያት ከትምህርት ገበታቸው እንዳይቀሩ የምገባ ስርዓት ዘርግቶ በጣም ብዙ የዳሃ ልጆች ምናልባት ቢደመር የአንዳንድ ሀገር ፖፕሌሽን የሚያክሉ ሰዎች ይመግባል አዲስ አበባ ላይ በቅርቡ በቀረበው ሪፖርት እንደሰማሁት ከ 20 ሺህ ሰው በላይ ከአሁን በፊት ብቻ ቤት ታድሶለታል በዚህ ክረምት ሲጨመር ያድጋል ቁጡ ቤት ማደስ ዳሃን ማብላት ተማሪን ማብላት ብቻ ግን ስራው አይደለም ብልጽግና ማስዋብ ማሳመር ቴስት መቀየርና ያንን ብዙ ሰዎች አስፓየር እንዲያደርጉ እንዲመኙ ማድረግም ነው ስራው በግብርና ሴክተር ስንዴን ኬት አንስተን የት ያደረስ ነው ሩዝን ሻይን ቡናን አሁን ይህን የትኛውም የፖለቲካ ግለሰብና ቡድን አንደርማይን ማድረግ አይችልም በነበርንበት ፈታኝ አውዱ ውስጥ ሆነን ያሳካነው ድል ነው ፈታኝ አውዱ ምንድን ነው ያላችሁ እንደሆነ ኢትዮጵያ ውስጥ ዘንድሮ ያጋጠመው ድርቅ በከቨሬጁ በከቨሬጁ እና በጠቃው ማህበረሰብ ቁጥር ያያችሁ እንደሆነ ባለፉት 50 ዓመታት ኢትዮጵያ ውስጥ እንደዚህ አይነት ድርቅ አልነበረም አሁን ብዙ ድርቆች ሰምታችኋል ከዚህ ቀደም 77 ሲባል ሰምታችኋል ሁሉ ድርቆች በከቨሬጅ እና በቆዳ ስፋት ሽፋን የዘንድሮን አያክሉም እንዴት ማን ያደረግ ነው ነው ጉዳዩ ሁለተኛ የነበርንበት ጦርነት ከአብዛኛው የኢትዮጵያ ጦርነቶች በኢንቴንሲቲ ይበልጣል አጭር ጊዜ በጣም በጣም ከባድ የሚባል ውጊያ የነበረው ብዙ ህይወት ንብረት ያወደመ ኮሮና ባለፉት መቶ ዓመታት እንደ ኮሮና አይነት ችግር አለም ገጥሞ ተያቅ አንበጣን ጨምሩበት ፖለቲካል ላንድስኬፕን ጨምሩበት የእኛን ልግመኝነት ጨምሩበት በዚህ ሁሉ ፈተና ውስጥ በግብርና ያመጣ ነው ውጤት በኢንዱስትሪ ያመጣ ነው ውጤት በአይሲቲ ያመጣ ነው ውጤት አንደርማይን ሊደረግ አይችልም አይሲቲም ብቻ ላንሳ ቴሌብር እንጀምር ስንል በጣም ብዙ ክርክሮች ነበሩ ግን የኢንተርፕርነር መንግስት አንዱ ብቃት ሪስክ መውሰድ ስለሆነ ሪስክ ወስደን ስላደረግን ዛሬ ከ600 ቢሊየን ብር በላይ ትራንዛክሽን ኦልሞስት 32 ሚሊየን ሰዎች ሰብስክራይብ ያደረጉት የቴሌ ብር አለ 32 ሚሊዮን ህዝብ 600 ቢሊዮን ገደማ ገንዘብ ማለት በፖፕሌሽን ብትወስዱት የብዙ አፍሪካ ሀገራትን 100% ከቨሬጅ ማለት ነው ይሄ ብቻ ግን አይደለም ሞባይል መን የፈለግንበት ዋናው ምክንያት ለፋይናንሻል ኢንክሉዥን ነው የእኛ ባንኮች ትላልቆቹ ትላልቆቹ ከተፈጠሩ 6 60 የሞላቸው። እስካሁን ያበደሩት ቢበዛ 40 ሺህ ሰው 500 ሺህ ሰው ነው ከብዙ ይሰበስባሉ እንጂ የሚያበድሩ ለጥቂት ሰው ነው ቴሌ ብር ከጀመርን ዓመት ተኩል ሁለት ዓመት ያልሞላው ጉዳይ ዘንድሮ ለሁለት ሚሊየን ሰዎች ብር አበድሯል ትናንሽ ብር ሁለት ሚሊየን ወጣቶች ወይም ሴቶች ወይም ትናንሽ ስራ ያላቸው ስታርታፕስ ትናንሽ ብር ተበድረዋል ሁለት ሚሊየን ሰው ያስተናገደ ባንክ ኢትዮጵያ ውስጥ የለም እኛ በፋይናንሽል ኢንኩሉዥን አርቶ አደሩ አርሶ አደሩ ወጣቱ ትናንሽ መነሻ ገንዘብ ያገኛል ነውን የኛ የባንክ ስሪት ባጥረ ጊዜ አያመጣውም ኦቶሜሽን ግን ሁለት ዓመት ሳይሞላው ሁለት ሚሊየን ሰው አስተናግሯል ዊች ሚንስ በጣም በርካታ ሰዎች አይዲያ ኑሯቸው ትንሽ ብር አግኝተው ስራ ይዘዋል ማለት ነው ማደግ አለበት ሁለተኛ ከገቢ ጋር ተያይዞ ገቢያችን ከጂዲፒያችን አንጻር ያነሰ ነው ብቻ ሳይሆን ሰዎች ገቢ ለመክፈል ተሰልፈው ወረፋው ጉቦ ያስቸግረናል ብሎ ያማራሉ የገቢ አሰባሰብ ስርዓቱን ኦቶሜት እናድገው የሚለው ውሳኔና ውጤት ወደፊት የሚታይ ቢሆንም ከፍተኛ እመርታ ያመጣል በሰርቪስ ኢንዱስትሪ በሰዎችና በተገልጋይና በመንግስት መካከል ባለው ገኘት ከፍተኛ የሆነ ውጤት ያመጣል ሶስተኛ ነዳጅ ሰሞኑን ሰምታችኋል ነዳጅ በቴሌብር ነው የሚከፈለው የሚባል ነገር ነዳጅ የኢትዮጵያ መንግስት ወደ አራት ቢሊየን ዳላር ገደማ ያወጣል ነዳጅ የኢትዮጵያ ኤክስፖርት ቡናውም ሰሊጡም ጫማውም ሁሉም ተደምሮ አራት ቢሊየን ነው አራት ቢሊየን ብር አውጥተን ኤክስፖርት አድርገን በሱ ሁሉ ነዳጅ ካመጣን በኋላ ነዳጁ ማንም ደላላ እንደፈለገ የሚቸበችበው መፍቀድ ማለት የኢትዮጵያ አጠቃላይ ሀብት ለጥቂቶች መስጠት ማለት ነው ነዳጅ በቴሌ ብር ኦቶሜት ይደረግ ሲባል የነበረው የሚዲያ ዘመቻ የነበረው ጩኸት እና ምክር ደግሞ ባካችሁ ይሄ ነገር አሁን ባይደረግ ትንሽ ብትቆዩ ምናምን የሚለው ምክር ተጨምሮበት ምን ያክል ሪሶርስ የህዝብ ሪሶርስ የመንግስት ሪሶርስ አላግባብ እየባከነ እንደሆነ ካለማወቅ ነው አንደኛ እስከ ጅቡቲ ምንገዛው ገዛው እኛ ነን ነዳጁን መንግስት ይገዛል እኛ እንገዛለን ወደ ሁሉም ሰፈር ይሄዳል አንዳንዴ ደግሞ ነዳጅ እንገዛለን የገዛውን ነዳጅ ግለሰብ ገዝቶ በራሱ ውስጡ ያስቀምጣል በራሱ ማደያ የገዛን መቶ በርሜል ነው የገዛን ከሶስት ቀን በፊት ነው ግን ቀኑ 26 27 ከደረሰ ዋጋ ሊቀየር ይችላሉ ነዳጅ የለኝም ይላል አለኮ ታች ጉልጓድ ውስጥ የእኛን ነዳጅ በረከሰ ገዝቶ የለኝም ብሎ ወረፋ ሰልፍ ያስቀምጣል አሁን ባለው ሲስተም ነዳጅ ከተገዛ በኋላ ሄዶ የሚወስደው ሾፌር ታርጋ ቁጥሩ መኪናው ስንት እንዳነሳ ይታወቃል በጂፒኤስ ፎሎ እናደረጋለን ካመጣ በኋላ የት እንዳራገፈው እናውቃለን ይሄ ማደያ መቶ በርሜል ወስዶ አስር ወይም ሀያ ከሸጠ እናቃለን አውቶሜትር ስለሆነ ዘጠና በርሜል ይዞ የለኝም ካለ አውጣ ነዳጅ እንለዋለን ከጀመር እንደምታውቁት በጣም ጥቂት ወራት ነው ሶስት ፐርሰንት ቀንሷል አሁን ብታምኑም ባታምኑ ሶስት ፐርሰንት እየቆየ ሲሄድ እናያለ ውጤቱን ኦቶሜሽን ነው በአይሲቲ ስትራቴጂ ያስቀመጥናቸውን ጉዳዮች ለመመለስ ከመቶ በላይ ሰርቪሶች ኦቶሜት ተደርጓል ከመቶ በላይ ለምሳሌ የትራፊክ ፖሊስ ክፍያ ቅጣት በሚመለከት አሁን ሰው እንጃ ፈቃድ ይዞ መሄድ የለበትም ወደ ኦፊስ ላይሰንስ ለማውጣት መሄድ የለበትም በጣም በርካታ ሰርቪሶች ኦቶሜት እየሆኑ ነው በኦቶሜሽን ላይ የምንሰራውን በደንብ ካላወቀ ሰው በፓርክ ላይ የምንሰራውን ስራዎችና ውጤታቸውን በደንብ ካላወቀ ሰው ደህንነት ቅነሳ ላይ የምንሰራውን ካላወቀ ሰው ስራ ለመፍጠር የምናደርጋቸውን ጥረቶች ካላወቀ ሰው በዚህ ሁሉ ውርጅብኝ ውስጥ እንዴት ሰርቫይቭ እንዳደረግን አይገባውም ቅድም እንዳልኳችሁ ፋክት አለው ፍሬንድሽፕን አይቷል ግን ዳሃ ስንቀልብ አላየም የዳሃ መመገቢያ ቦታዎች አላየም የኑሮ ውድነትን አይቷል ያን ለመቀነስ ተብሎ ከመቶ በላይ ቦታዎች የሰንደይ ማርኬት ተብሎ ማርኬት ለማያያዝ የሚደረገውን ጥረት ትላልቅ መሪዎች ሽንኩርት ካለበት እስከ ገበያ የሚያደርጉትን ልክ እንደ ስራ ጥረት አያቅም የሚያውቀው አንድ ፋክት ነው ኑሮ ውድነት አለ ፋክት ነው እሱ ሙሉ ስዕል ያለያዙ ሰዎች በፋክት በጭብጥ ብቻ ስለሚኖሩ ወደ ትልቁ እውነት አያድጉም ኢትዮጵያ ውስጥ እነዚህ ያሉ ኢንትረስቶች ብቻ ሳይሆን በመንገድ 23 ኪሎ ሜትር ኮንክሪት አስፓልት እየገነባን ነው አክሮስ ካንትሪ በድልድይ ብንወስድ ባህር ዳር የምንገነባውን ሳይሆን እዚህ አዲስ አበባ እዚህ አዲስ አበባ አቃቂ አካባቢ የምንገነባቸው ድልድዮች እስካሁን ኢትዮጵያ ውስጥ በነበሩ ድልድይ አልነበረም በጣም ሰፋፊ ድልድይ እየገነባ አቃቂ ክፍለ ከተማ ብቻ 26 ኪሎ ሜትር ገደማ መንገድ ይገነባል በአዲስ አበባ የትኛውም የእናንተ ወረዳ ወይ ዘገየት ትሉ ይሆናል ወይ ደግሞ ቆፍሮ ግማሹን አስፋልት አድርጎ ግማሹን አላደረገም ትሉ ይሆናል ወይ ደግሞ አፈራል ብሱ አስፋልት አላመጣም ትሉ ይሆናል ኮምፕሌንትስ አሉ ግን የማይቆፈርበት ቦታ አታገኙ ምን ውስጥ ኮሮና ውስጥ ምን ውስጥ ውጊያ ውስጥ ምን ውስጥ የዩክሬን ውጊያ ውስጥ ኑሮ ውድነቱን ችግሩን መከራውን ኮምፔር ማድረግ ያለብህ አለም ላይ ካለው ትሬንድ አንጻር የትኛውም የዓለም ጫፍ ስለ ኢንፍሌሽን የማያወራ ዛሬ የለም የትኛውም አንዱ ጋር ከፍ አንዱ ጋር ዝቅ ይላል እዚህ ውስጥ እንዴት ሰርቫይቭ ማድረግ እንችላለን እንዴት ሬዚሊየንት ኢኮኖሚ እንፈጥር እንችላለን ብለን ነው ሶሉሽን ቶከር መሆን ያለብን እነዚህ ኢንትረስቶች ፍላጎቶች የማደግ የመለወጥ ፍላጎቶች በሁሉም ጫፍ ስላሉ ጅማሮም ስላለ ይሄ ኢንትረስት ላይ ቆመን የወል እውነት ልንገነባ እንችላለን ሁለተኛው መስተጋብር ነው ኢንተራክሽን ኢንተራክሽን ደህነት በመቀነስ ሰላምን በማምጣት ያለፉ እዳዎች ችግሮች ፈቶ የጋራ የወል የሆነ አገር መፍጠር የማይፈልግ ሰው የለም የማይፈልግ ቡድን የለም ኢትዮጵያ ውስጥ ባካችሁ ዛሬ ማታ እችን ውሃ ቀርተን ደህነት ይጠፋል ቢባል ሁሉ ይፈልጋል ሁሉም ዳሃ ስለሆነ በኢትዮጵያ ድፍን ሰላም ይፈጠራል ቢባል ሁሉም ሰው ይፈልጋል ስጋ ስላለበት ኢትዮጵያ በታሪክ የሚያጋጫትን ጉዳይ ትፈታለች ቢባል ሁሉ ሰው ይፈልጋል ስለማይፈልገው ጉዳይ ይሄ ግን መስተጋብር ይፈልጋል ኢንተራክሽን ይፈልጋል ጸብ ሲኖር እርቀ ሰላም ይቅር ማለት የበለጠው ማየት አሻግሮ መመልከት ያልተግባባንባቸው ጉዳዮች ሲኖሩ በምክክር በውይይት በንግግር ለመፍታት መሞከር ይሄ ኢንተራክሽን በጣም ኢምፖርታንት ነው ኢንተረስታችንን ሪያላይዝ ለማድረግና የወል እውነት ለመፍጠር የሚያግዘን ኢምፖርታንት ነገር ነው ሶስተኛው ኢንስቲትዩሽን ነው ተቋም ኢንትረስት አለን ለኢንተራክሽን ዝግጁ ነን ለመገንባት ጅማሮች አሉን ይሄን ካሳሰር የወልውነት ፈሪ ይዛል የኦሉ የወልውነት ይመሰረታል ውነት ይፈጠራል ያካለስ ፈጠራና ፍጥነት ተከትሎ ይመጣል ማለት